ፎቶግራፊ፣ አትሌቲክስ እንዲሁም ደግሞ ኢንቨስቲጌሽን በተለያዩ ፕሮፌሽኖች በተለያዩ ሙያ ላይ ጥልቅ የሆነ ዕውቀት ያላችሁ ሰዎች እንዳላችሁ አውቃለሁ። በየትኛው ሙያ መስክ ላይ ይሁን ይሄን ሙያ ጥንቅቅ አድርጌ ያውቀዋለሁ፣ በደንብ ነው የማውቀው፣ በደንብ አውቀዋለሁ ትላላችሁ አይደል? የረጅም ዓመት ልምድ ሲኖራችሁ ወይም ደግሞ የካበተ ኤክስፒሪየንስ ብንለው ሲኖራችሁ የምትናገሩበት የኮንፊደንስ ሌቭል በጣም የተለየ ነው። እንግሊዘኛ ላይ እንዴት ናችሁ? ሰላም እንዴት ናችሁ? ገሬ ነኝ ከሲምፕል እንግሊሽ የዩቲዩብ ቻናል። እንኳን ደህና መጣችሁ። ዛሬ አዲስ የሚጠቅም ትምህርት ይዤላችሁ መጥቻለሁ። በተለይ ደግሞ ሙያችሁን በሚመለከት እንዴት መግለጽ ትችላላችሁ ወይ ደግሞ በሆነ ጉዳይ ላይ ያላችሁን ጥልቅ የሆነ መረዳትና ዲፕ አንደርስታንዲንግ እችላለሁ፣ አውቀዋለሁ፣ በደንብ ነው የማውቀው እዚህ ድረስ ምናምን ትላላችሁ አይደል? እሱን እንዴት ነው በእንግሊዘኛ መግለጽ የምንችለው የሚለውን ትንሽ ለማሳየት እሞክራለሁ። ፍሪል የሆነ የሚጠቅም ነገር ታገኛላችሁ። መታገስ ከናንተ ይጠበቃል። በየትኛውም ሁኔታ ላይ ሆናችሁ ይህን ፕሮግራም የምትከታተሉ ይህን ቪዲዮ አጭር ቪዲዮ የደረሳችሁ ሰዎች you're definitely lucky በደንብ መከታተል ትችላላችሁ። ወደኋላ ብትሄዱ ደግሞ የ3 ወር እንግሊዘኛ ስልጠና በተከታታይ ክፍል ተዘጋጅቶ ተቀምጧል። እሱም ማግኘት ትችላላችሁ። ከፈለጋችሁ ይሄን ለማግኘት ኮሜንት ሴክሽን ላይ አሁን ቪዲዮ ላይ ግቡና thank you ገሬ ብላችሁ ላኩልኝ፣ እኔ ልክላችኋለሁ። right thank you so much። ሰላም እንዴት ናችሁ? ገሬ ይባላለሁ። እንግሊዘኛ ቋንቋ ላለፉት 14 ዓመት በማስተማር አዲስ አበባ በአዳማና በባህር ዳር ልዩ ስልጠናዎችን በመስጠት ቆይተናል። አሁን ደግሞ አሜሪካን ሀገር፣ ካናዳ፣ እንግሊዝ፣ እስራኤልና ዱባይ እንዲሁም ሌሎች ቀሪ የዓለማችን ክፍሎች ላይ በኦንላይን የፐርሰናል በግል ክላስና እንዲሁም ደግሞ በግሩፕ ለተማሪዎች እየሰጠን ያለነው ስልጠና ወደ ሀገራችን በማምጣት ልዩ ስልጠና ባላችሁበት ቦታ ከየትኛውም ጫፍ የሀገራችን ክፍል ላይ ሆናችሁ እኛ ጋር ስልጠና እንድትወስዱ እድሉን አመቻችተናል። ለጀማሪዎች፣ ለመካከለኛና ለአዋቂዎች የሚባል የተለያየ የተከፋፈለ የስልጠና መርሃ ግብር ነው ያዘጋጀንላችሁ። እንግሊዘኛ ቋንቋ ላይ የቃላት እጥረት፣ አረፍተ ነገር አያይዞ የማውራት በራስ የመተማመን ስሜትና ፕሮናንሲዬሽን ላይ ክፍተት ካለባችሁ ይህ አይነት ስልጠና በእርግጠኝነት አንድ ስቴፕ እንደሚያሻግራችሁ ተስፋ እናደርጋለን። ደግሞም እንዳትጨነቁ፣ ክፍያው እጅግ በጣም ኪስ የማይጎዳ ርካሽ የሚባል ክፍያ ነው። እሱን ለማግኘት እንግዲህ ስክሪኑ ላይ በምትመለከቱት ስልክ ቁጥር ገሬ ብላችሁ ብትደውሉ ወይንም ደግሞ ጸሐፊዎቻችን ብታገኙ ሙሉ መረጃ ማግኘት ትችላላችሁ። አሁኑኑ ደውሉልን። ምዝገባው አሁን ይጀምራል። በአዲስ ዓመት 2018ን ልዩ የእንግሊዘኛ ቋንቋ ብቃት ደረጃ ላይ ለመድረስ ወደ ዳላስ የቋንቋዎች ማሰልጠኛ ተቋም ጎራ በአካል ማለት ትችላላችሁ። አዲስ አበባ ዋናው ቅርንጫፋችን መገናኛ ከደራርቱ ህንፃ አጠገብ ሲቲ ሞል 4ኛ ፎቅ እንገኛለን። ብቃት ላለው ስልጠና እንዲሁም ደግሞ በራስ መተማመን ለሚደረግ ከፍተኛ የሆነ የእንግሊዘኛ ቋንቋ መሻሻል ሂደት ዳላስ ዋስትናውን ይሰጣቸዋል። alright so ይሄን ነገር በደንብ አውቀዋለሁ ብትል አትሌትም ሆንክ ኢንቨስቲጌተር ሆንክ ወይም ደግሞ መምህርም ሆንክ ወይም የተለየ ሙያ ብቃት ያለ ሰው ንግድም ላይ ያለ ሰው ያን ነገር በደንብ ካወቀው አይ እኔ በደንብ አውቀዋለሁ የምትልበት መንገድ ላሳይ ነው። ኦኬ I know ከቀላሉ ልጀምር። I know all about ማለት ትችላላችሁ። ኦኬ I know all about ስለሆነ ጉዳይ ኦኬ ስለ ፎቶግራፊ በደንብ አውቃለሁ የሚል ጉረኛ ካሜራማን ነው ያለኝ። ስለዚህ I know all about ፎቶግራፊ ይለኛል ሁሌ። በቃ ለኔ ተወገሬ ችግር የለም ምናምን ይላል። so በደንብ አውቀዋለሁ ሲል ምን እያልከኝ ነው ማለት ነው? I know all about photography በአሜሪካን እንግሊሽ ፎቶግራፊ። እስኪ በለው እኔ ጋር ፎቶግራፊ እስኪ ድገም። ፎቶ አይደለም ፎቶግራፊ። how አረጋው እሺ photography very good okay I know all about photography. Specifically when you have kind of a large amount of knowledge on something you can say I know all about photography. I know all about English language እንግሊዘኛ በደንብ አውቃለሁ። I know all about English language ማለት ይችላል ማለት ነው። ኦኬ በጣም አሪፍ። ሌላኛው I know photography በሱ ኮንቴክስት ፎቶግራፊን ብንወስድ እንኳን I know photography inside out ጭንቃል ታውቃላችሁ? inside out ተመልከቱ። inside out በልብስ ነው የምታውቁት አውቃለሁ እናንተ። ኦኬ inside out ማለት in detail ማለት ነው፣ በጥልቀት እንደማለት ነው። I know teaching inside out ማስተማርን በደንብ አውቃለሁ ስለማስተማር። I know teaching inside out in detail ማለት ነው። I know photography inside out ብል I know that in detail እንደማለት በጥልቀት አውቃለሁ ነው። ነገር ግን በሌላ እንግሊዘኛ አገላለጽ ታውቃታላችሁ ችንቃል። ኦኬ inside out የሚለውን in ውስጥ ነው፣ out ከሆነ ደግሞ ተገለበጠ ማለት ነው። ስለዚህ reversed clothing ሲኖረን ተገልብጦ ልብስ ሲለበስ you wear your jacket inside out ብለው ጃኬትን ገልብጠን የለበስከው ማለት ነው። you wear your shirt inside out ማለት ይችላል። ኦኬ በዚህ መንገድ ልትጠቀሙ ትችላላችሁ inside out የሚለው ማለት ነው። ኦኬ ሌላኛው ደግሞ በነገራችሁ ላይ አሜሪካን እንግሊሽ ኤክስፕሬሽን ላይ in and out ይላል። ኦኬ ለምሳሌ in and out በርገር ነው የምታውቀው አዲስ አበባ። ኦኬ so አትመንት ስቃለብ በርገር ሲባል ጾም ነው። ኦኬ so in and out ለምሳሌ I know English language in and out I know my little sister in and out በደንብ አውቃታለሁ።
I know my little sister in and outs ኦኬ በጣም አሪፍ ሶ ይሄን እንጠቀማለን አንዳንድ ሰው ደግሞ በጣም ጎበዝ ነው ሲባል ሰምታችሁ ታውቃላችሁ ኦኬ በጣም ጎበዝ ነው ያቃል ተብሎ ሲገለጽ he is a walking encyclopedia ይባላል encyclopedia መጽሐፉን ታውቁታላችሁ ስለ ዓለም ዕውቀት ብዙ ነገር ያለው መጽሐፍ ነው so he is a walking encyclopedia ካላችሁ የዓለማችን ያው የሚንቀሳቀሰው encyclopedia ነው እንደማለት ነው እሱን ተጠቅማት ማለት በጣም በሆነ ጉዳይ ላይ በደንብ ያቃል ማለት ነው ኦኬ አንዳንዴ ደግሞ ጉረኛ አይነት ነገር የሚያስል it's my subject ይላሉ ቶ ለኔ ተዋክሱ ነገር it's my subject ማለት እንችላለን it's my subject it is my subject ማለት ትችላላችሁ I'm well informed about this በደንብ አውቃለሁ ነው በዚህ ጉዳይ I'm well informed about this ማለት ትችላላችሁ I'm well informed about this ካላችሁ I know every detail about this thing በደንብ አውቃለሁ ስለዚህ ጉዳይ እንደማለት ይሆናል very good አሁን እኮ እንደዚህ መማር ለእናንተ ቀላል ነው it's really simple but how you guys going to make practice and then no practice የምታደርጉት do you have an English speaking partner do you have an English speaking friend እንግሊዝኛ የሚያነጋግራችሁ ጓደኛ አላችሁ that's the point if so that's wonderful if not well I recommend you guys to try to check out the chat GPT actually the character AI version okay the character AI የሚባል CAI የሚባል እሱን እስኪ ዳውንሎድ አድርጉና ስልካችሁ ላይ practice ያስደርጋችኋል okay በደንብ ብታዩት ቼክ አድርጉት okay ሌላኛው I'm an expert on expert wow expert level ማለት በጣም ከፍተኛ level ነው በነገራችሁ ላይ so I'm an expert በዚህ ጉዳይ expert ነኝ ካላችሁ I'm an expert on photography ያለኝ በፎቶግራፊ ጉዳይ ነው expert ነኝ ማለት ነው በቃ ሰርቲፊኬሽኑን ምናምን ብቻ አይደለም በጣም ያንዳንዱ ዲቴል በደንብ ያቃል ማለት ነው ስለዚህ I'm an expert ይለኛል ማለት ነው okay በጣም አሪፍ okay that's wonderful okay there's one you wouldn't believe how much I know about this ይላሉ you wouldn't believe how much I know about this በዚህ ጉዳይ ምን ያክል እንደማቅ አታምንም you wouldn't እስኪች wouldn't ያዟት በነገራችሁ ላይ ባለፈው ቪዲዮ ላይ መሰርቼላችኋለሁ would prefer የሚል ቃል ታስታውሳላችሁ I prefer እና I would prefer የሚለውን ለመጀመሪያ ጊዜ ካያችሁኝ ያለፈውን ቪዲዮ ብታዩት መክራችኋለሁ okay so I wouldn't believe how much I know about this you wouldn't believe how much I know about this ካላችሁ ምን ያክል እንደማቅ በዚህ ጉዳይ አንተ አታምንም ብዙ አቃለው በደንብ ይያላችሁ ይገለጻችሁ ማለት ነው okay you wouldn't believe እና you don't believe ሁለቱን ልዩነታቸው ትንሽ ላሳያችሁ you wouldn't believe ካላችሁ it's hard to imagine በቃ hard በጣም አታምንም ለማመን ይከብዳል ይያልኳችሁ ነው so it's really hard to imagine for you እናንተ ለመገመት ይከብዳችኋል ምን ያክል እንደማቅ ስለዚህ ይሄን ይገልጽላችኋል ማለት ነው okay you wouldn't believe የሚለው ነው you don't believe የሚለው ደግሞ ያው ዲግሪው የሃርድሺፑ በጣም ቀላል ነው ቀለል ባለ መንገድ you don't believe me how much I know you don't believe how much I know about this issue በዚህ ጉዳይ ምን ያክል እንደማቅ አንተ አታምንም ብነግራ አይገባም አታምንም ምናምን ትላላችኋል so you don't believe የሚለው ትንሽ ሶፍት ነው ቀለል ያለ ነው you wouldn't believe ሲል ግን kind of surprise የሆነ ነገር ነው ብነግርህ አይገባም አትረዳኝ የሚለው ይገልጻል ማለት ነው that's really wonderful in depth ምትል ቃል አለች deep ሳትበሉ እቺን ቃል DEPTH deep አይደለም depths okay depth just bring out the tip of your tongue ምላሳችሁ ጫፉ ወጣ አድርጉት okay ስለዚህ I know this in depth ካላችሁ በጥልቀት አውቃለሁ ይሄን ጉዳይ የሚለው ነው okay so pronunciation depth የሚለው እንድታውቁልኝ እፈልጋለሁ wonderful all right ሌላኛው I have picked up a lot of knowledge in this area እቺን ቃል ካሁን በፊት ነግራችኋለሁ pick up ምትላው okay pick up መኪና ታውቃላችሁ አይደል pick up የሆነ ነገር ፒክ አድርገህ ተጭነህ የምትሄድበት እንደማለት ነው እንበለው እስኪ ለጊዜው ለማንኛውም ፒክ የምንለው ቃል ከዛፍ ላይ ፍሬ መቁረጥም ፒክ ይሆናል ኦኬ pick up fruits from a tree ትላላችሁ ከዛፍ ላይ ፍሬ መቁረጥ እንደማለት ነው ኦኬ ሌላው ፒክ ማለት ግን እዚህ ጋር like just collect እንደማለት ነው መሰብሰብ ስለዚህ I have picked a lot of knowledge in this area ካለኝ በዚህ ኤሪያ ጉዳይ ብዙ ዕውቀቶችን ብዙ ግንዛቤዎችን አለኝ አካብቻለሁ እንደማለት ነው ኦኬ ኮሌክት የሚለውን ነው ወይም ሊፍት የሚለውን ይገልጽልናል ማለት ነው ኦኬ አንዳንዴ ደግሞ በቃ ሪዝነብል የሆነ ሐሳብ ስትገልጹ ሪዝነብል በሆነ ምክንያታዊ በሆነ መንገድ መግለጽ የምትፈልጉ ከሆነ you can say I know a fair amount about this I know a fair amount እኔ ብቻ ነኝ እኔ አንደኛ ነኝ ምናምን የሚያስብል አይደለም fair amount እኔ የሚሆነኝ ነገር ይችላል
በቃ የሚጠቅመኝን ነገር አውቃለሁ በዚህ ጉዳይ ትላላችሁ አይደል? you know fair amount of something fair amount የሚለውን በዚህ መጠቀም ትችላላችሁ ማለት ነው። ምንድነው እያየን ያለ ነው? አሁን በሆነ ጉዳይ ላይ ኤክስፐርት እንደሆናችሁና ያላችሁን ኤክስፐርቲ መግለጽ ስትፈልጉ የተሻለ ብቃት እንዳላችሁ ስትገልጹ በዚህ ጉዳይ ተወው እኔ አውቃለሁ በደንብ ስትሉ የምትጠቀሙባቸውን ኤክስፕሬሽንስ ነው የነገርኳችሁ። ያው በአማርኛ ነው እያብራራን ያለን because we have different students at different level በተለያየ ሌቭል ያሉ ተማሪዎች ስላሉን we want them actually to understand every single point that I raise right here while I know expressing the points that I jot down on my screen right down here ስለዚህ በደንብ እንድታዩ እንፈልጋለን ከሱ አንፃር ማለት ነው። ሶ እነዚህን ኤክስፕሬሽኖችን በደንብ አጥኗቸው። ለዛሬ አብረን ስለነበር እናመሰግናለን። ጉዟችን ይቀጥላል። አዲስ ከሆናችሁ እንኳን ደህና መጣችሁ። ከተመቻችሁ ሰብስክራይብ አድርጉ። ካልተመቻችሁ ሚስተካከለውን ኮሜንት ሴክሽን ላይ አስቀምጡልኝ ለኔ እኔ ደግሞ እንደ ግብአት ይዤ አስተካክላለሁ ማለት ነው። ታንክ ዩ ሶ ማች ገሬ ነበርኩ። ሃቭ አ ጉድ ዋን ሲ ዩ ዘን